የተጠናቀቀ ሲሆን የእቅዳችንም ዋነኛ ዓላማዎች አንደኛ ጥቃቱን መክታት ጠላት በሁሉም ግንባር በፈለገው አቅጣጫ ጥቃት እየሰነዘረ በህዝባችን በሰራዊታችን በፖሊስ ሰራዊታችንና እንዲሁም በአንዳንድ ወሳኝ መሰረተ ልማቶች ላይ የሚያደርሰውን ጥቃት መክታት ነበር። ከዚህ አንፃር ጠላት ጥቃት የሚሰነዘርባቸው አካባቢዎች የመከላከያ ኃይል በስፋት ያልነበረ ይሆንም እያለበት ኃይላችንን በማንቀሳቀስ ሙሉ የሎጂስቲክስ እና የኃይል አቅርቦት የጨረሰን ሲሆን የጠላትን ጉዞ ሙሉ በሙሉ ማስቆም መክታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰናል። ሁለተኛው ዓላማ የመከላከያ ኃይላችን እና የፖሊስ ሰራዊት የደረሰበትን ጥቃት ተከትሎ ይህንን ኃይል የመታደግ ወሳኝ ሀገራዊ ሀብቶችና ትጥቆች የመታደግ ስራ ነበር። ከዚህ አንፃር በባድመ ግንባር በጾሮና በዛላምበሳ በዋና ዋና ቦታ ተሰልፎ ያሉ የሰራዊት አባላትና ትጥቆቻቸው ሙሉ በሙሉ ከጠላት ፍላጎት ውጭ እንዲሆኑ ማድረግ ተችሏል። በተለይ ጠላት ፊቱን አዙሮ ከውጭ የመጣ ኃይል በመከላከል ላይ የነበረ ሲሆን አሁን ሙሉ ለሙሉ ኃይሉን አጠናክሮ አስተላለፉን ቀይሮ ፊቱን አዙሮ ማንኛውም ጥቃት ለመሰንዘር ወይም ለመከላከል በሚያስችል ቁመና ላይ የሚገኝ ሲሆን ተጨማሪ ጥቃት ይደርስበታል የሚል ስጋት እንዳይኖር ማድረግ ተችሏል። ሶስተኛው ዓላማ የጠላት የማድረግ አቅምን ማዳከም ነው። የጠላት ኃይል የኢትዮጵያ ህዝብ ከሌለው ሀብት ላይ ቀንሶ ሀገሩን ለመከላከል የገዛቸውን ዋና ዋና ትጥቆች ሚሳኤሎች ሮኬቶች በመጠቀም ጥፋት ማካሄድ እንዳይችል አቅሙን ማዳከም ነበር። እነዚህ ሶስት ዓላማዎች ሙሉ በሙሉ የተሳኩ ሲሆን ከዚህ በተጨማሪ አንዳንድ ወሳኝ የሚባሉ አካባቢዎች በተለይ በዳንሻ ግንባር ያለውን ጠላት ሙሉ በሙሉ በመደምሰስ አካባቢውን የተቆጣጠርን ሲሆን እንዳስፈላጊነቱ ወደ ሁሉም አቅጣጫ የሚቀጥለውን እርምጃ እየወሰን ለህዝባችን የምናሳውቅ ይሆናል። እስካሁን ባለው ሁኔታ የመጀመሪያው እቅድ 100% በሚባል ደረጃ የተሳካ መሆኑን ለመግለጽ ወዳለሁ። ከዚህ ቀጥሎ የሚሰሩ ስራዎች የውጊያ ባህሪ የግጭት ባህሪ ሁሉን ነገር በወቅቱ መናገር የሚያስቸግር ቢሆንም አስፈላጊ መረጃ ለህዝባችን እየሰጠን ህግ የማስከበሩን ስራ የህዝቦቻችንን ሰላም የሀገራችንን ደህንነት የመከላከያ ኃይላችንን ጥንካሬና ብቃት በሚያጠናክሩ ስራዎች የምንቀጥል ሲሆን ይህ ስግብግብ ጁንታ ሙሉ በሙሉ ለህግ እስከሚቀርብ የጀመርነው ራስንና ሀገርን የመከላከል ዘመቻ ተጠናክሮ የሚቀጥል መሆኑን ልገልጽ እወዳለሁ። ከዚህ ቀጥሎ በሚደረጉ በቀጣዩ ቅዳችን ላይ በሚሰሩ ስራዎች አስፈላጊ የሚባሉ መረጃዎች በየወቅቱ የምንገልጽላችሁ ሲሆን በአጭር ጊዜ ውስጥ ይህን ስግብግብ ጁንታ በማስወገድ ለትግራይ ህዝብ ለሀገር መከላከያ ሰራዊት እንዲሁም ለፖሊስ ሰራዊታችን እፎይታና ሰላም በመስጠት በፍጥነት የእርሻ ስራችንን ወደ መሰብሰብ ለመመለስ የሚያስችል እቅድ ያዘጋጀን ሲሆን ሙሉ ኦፕሬሽኑን ስናጠናቀቅ ለህዝባችን ዝርዝር የስራ ፈጸሙን የምንገልጽ መሆኑን እገልጻለሁ። አመሰግናለሁ። ዳውቶ ተከኛ ወደ ፈኖ ስፖርት ይግዱ ተዳን ኩኔፍ ለፈመ ሲንጋፈቻ ጋራ ኦዱ አማኑ ገሄ ሚኒስትር ሙሜ ዶክተር አቢ አህመድ ከን እስምራን ገኘ ትሬ ከን አማድ እስንዳውት ስነዴብነ አኩማ ሚኒስትር ሙሜ ዶክተር አቢ አህመድ ጀደኔጋ ኦፕሬሽንን ገሬ አቡ ትረቲ ፉደተሚ መርሳን ጀልቀባ ሚልካይናን ጡምረ ሙሳቲ ከን ሳንዱበተኒ ከሱማ ራያን ኢትሳፊ ኡምኒ ፖሊሲ ሀሌላ ያለሜ